ኮሎኔል መንግስቱ ኃይለ ማርያም ካገር ሲወጡ አብራሪ የነበሩ ነው የተናገሩት ካፕቴን ያሬድ ይባላል። ኢትዮጵያ አየር መንገድ መጀመሪያ ግቢ የረገጥኩት የዛሬ 24 ዓመት ነው። በስራ ዓለም 22 ዓመት ሆነኛል ማለት ነው። 22 ዓመት ስቆይ ከ18000 ሰዓት በላይ በርሬያለሁ። የኢትዮጵያ አየር መንገድ አሁን ያሉትን አውሮፕላኖች በጠቅላላ በርሬያለሁ ከኤርባስ በስተቀር። የዛሬ 8 ዓመት ቀደማ የቦይንግ 777 እና 787 ትልቆቹ ማለት ነው ዋና አብራሪ አስተማሪ ፈታኝ የምስለ በረራ የሲሙሌተርም አስተማሪ እንዲሁም የቦይንግ ፍሊት ትሬኒንግ ማናጀር ነኝ። የኢትዮጵያ አየር መንገድ አቪዬሽን በሚመለከት ሙያዎች ስልጠና ይሰጣል። በዩኒቨርሲቲ ደረጃ ኢትዮጵያኖችን ብቻ ሳይሆን የውጭ ሀገር ዜጎችንም እያስከፈለ ነው ስልጠና የሚሰጠው። በእኛ ስልጠና የሚተማመናሉ እነሱም ደግሞ ኢትዮጵያ አየር መንገድ ስልጠናችን ምን ጥያቄና መልስ የለውም። All over the world ዓለም የሚያቀው ነው። ትምህርት ስንፈልገው ውጪ የታደፈ የጀመር ነው። አዎ ኢትዮጵያን ከውጪ ያስመጣ ብዙ ተመቻ ያስመጣ። አዎ ይሄ የሚነሳው ከራእይ ነው። ራእይ አስቀምጦ ያን ለራእዩ መስራት እና ሰክሰስፉሊ ደግሞ ያን ራእዩን ደግሞ ማሳካት መቻል ማለት የመሪዎችም የሰራተኞችም ሁላችንም ውጤት ነው። ሶሁሉ ግራ ገባው ስሜ ከዛ አንደኛ ካፕቴን ተስፈዋል ቀልድ በጣም የሚወድ እና አትቸገሩ አለ። ካፕቴን ባህሩና ካፕቴን ኑረዲንን አቀላቅሉታል። ባህሩዲን ይመጣላችሁ አለ። የቦይንግ 777 ሲሙሌተር ይያችሁ እገባለ። አውሮፕላን አሁን ካቆምከው ነው ችግር የሚመጣው። ኮንቲኒዩስሊ መብረር አለበት። እኛም ሰዎችም ማለት ነው። አዎ ለመተኛት አይደለም የተፈጠርነው። እዚህ ውስጥ የሚበር ሰው ሁሉ ነገር ኤክስፒሪየንስ ያደርጋል። ሪል አውሮፕላን ላይ ሪል ታይም እንደሚያጋጥመው ነው ትሬኒንግ የሚወስደው። ኦኬ ትሬኒንግ ውስጥ ከማስገባቴ በፊት ሄልዝ ኤንድ ሴፍቲ ብሪፊንግ አለ። ስለዚህ ካፕቴን ዳዊት በግራ በኩል ይቀመጣል። እሺ ከአዲስ አበባ ድዋይ እናደርጋለን። እሺ የሃንድ ቀን ፓራዳይም ሽፍት ስልጣናን አሁንን እንለጽቀው። አሁን ይሄ አውሮፕላን ቦይንግ 777 አውሮፕላን ነው። እየተገፋን ነው። ሞተራችን ልናስነሳ ነው። ስሜቱ ከራሱ አውሮፕላን ላይ ያለው ስሜት ነው ያለው። አውሮፕላን ላይ አይደለም ማለት አይቻልም። አየው ምስሉ በግራ በኩል በቀኝ በኩል ያሉ አውሮፕላኖች ሚንቀሳቀሰው መኪና ምናምን ልታይ ይችላል። እዛ ጋር መኪና ይሄድ ነው። እዛ ጋር ይሄድ ነው። ትናንሾቹ አየው። እዚህ የተለጠነ ሰው አውሮፕላን ላይ እንደተለጠነ ነው። በጣም ጥሩ። አሁን ይሄዳችሁ ነው አያችሁ? You are taxiing. But you're doing fine. Excellent. Keep the center line a little bit to the right. አሁን ቀስ ብለ ሳቦ ቀስ ብለ ቀስ ብለ Very good. አጨብጭቡለ። Very good. ችን ከአዲስ አበባ ዱባይ ነበር። የ3 ሰዓት ከ20 በረራ አድርገን ዱባይ ደርሰናል። Very good. Yeah, excellent. Great job, great job, great job, great job, great job, great job. የጀለ ለምን ቤት ገብተን ሻይ ቡና አለ ትሬኒንግ ወሰዳችሁ? በባዶ ልልካችሁ አልፈልግም። ባለቤቴ ሰው በማስተናገድ አትሰለች።
ብዙ ጊዜ ነው ሰው ይጂባት የሚመጣው በጣም ወርቅ የሆነች ባለቤት ነው ያለኝ ስለዚህ በታቃት በጣም ደስ ይለኛል እኔ ብዙ ጊዜ አላማር እውነት ለመናገር አሁን ልጅ ለምሳሌ ቴሌቪዥኑን ሰበረው ያንደኛው ልጅ ሁሉም ሰብሯል ቴሌቪዥን አልሰበረ ልጅ ይለ አክሲደንታል ነው እንደዛ እንዳታረክ ምናምን የሆነ ነገር ሳቅ ሲወረውር ነው ይሰበረው ስለዚህ እኔ ለሚጠፋ ጥፋት አጠፋፉ አንድ ጊዜ መቆጣት ካለብኝ ለጥፋቱ መማሪያ ያህል እቆጣለሁ እንጂ ነገሩ ስለሆነ አልቆጭም በቃ ፈጣሪ ከዚህ በላይ ሆኖ ሆኖ ከፈጣሪ ከዚህ በላይ ይሰጠኛል አንድ ጊዜ እንደዛ አላለሁ ምንም አይመስለኝም ምንም Thank you. እንግሊዘኛ ክህሎትሽ በጣም ጥሩ ነው ጽሑፍሽ በጣም ጥሩ ነው ትላንት ላስ ነግርሽ መጀመሪያ ህልምሽ ራሱ ፓይለት መሆን ነበር የምትፈልጊው አይደለም አዎ ከዛ በኋላ ፓይለትነቱ ቁመት ኤምቢሲ ላይ ለሆስተስነት ካቢን ክሩነት ይቀጥልና አስፈላጊ ከሆነ በዛው ደግሞ ፓይለት ሆናለሁ አልሽኝ አይደለም ያለው ለውጥ ይመጣል ብዬ አስባለሁ ኢክራምዬ ምን መሰለሽ አንድ ነገር ድሮ አየር መንገድ ስገባ አንድ እዛ ደረጃ ላይ አንድ የተለጠፈ ነገር ነበር ይጠቅምሻል rules are made for a reason ይል ነበር ህጎች በምክንያት ነው የተደነገጉት ይላል አንቺ ለምሳሌ እዛ ቁመትሽ አጠረ ያሉብሽ ምክንያት boeing 777 ላይ ትልቁ አውሮፕላን ላይ overhead rack ቆመሽ መዝጋት ቻለሽ ወይስ ወይስ አቺም የሚለውን ስለሚወስን ነው አይደለም? አዎ ለዛ ነው ቁመት ክራይቴሪያ ያስቀምጡት አሁን በባዶ እግራችን ነው ያንኔ ሂል ጫማ እናረጋለን እኮ አዎ እነሱ የሚያደርጉት ማለት ነው እዛ የትሬኒንግ ሪኳየርመንትስ ላይ ሲያስቀምጡ ማለት ነው ጉዞዎች ተናግረው የትኛው አንቺ ምትዩን ሁሉ ኢንዲቴል ተናግረውበት ነው የሚያስቀምጡት በጫማ ብትሆን በኋላ ጫማ ታወልቃለች እንደዚህ እንደዚህ ይያሉ ነው የሚናገሩት የሚያናገሩት ማለት ነው አንቺ በጣም ትልቅ ቦታ ደርሻለሽ በጣም በጣም ሳይሽ ባለሽ ፖቴንሻል ማለት ነው ገባሽ ይሄን ዓለም አለፍሽን እንደውም እንደ ትልቅ ኦፖርቹኒቲ መጠቀም ነው ያለብሽ ልንገርሽ እኔ ፓይለት ከመሆነ በፊት ፈተናውን አልጨረስኩም ነበር እንደውም ማለፍ አይደለም ፈተናውንም አልጨረስኩትም ነበር ሳልጨርሰው ቀርቼ የሚቀጥለው ግን ፈተና የሚቀጥለው አመት ጠብቄ በዛውም ተመረኩኝ ከዛ በኋላ ፈተናውን አለፍኩኝ የመጀመሪያው ፈተና መወደቄ የተሻልኩ ሰው እንድሆን ተስፋ እንዳልቆርጥ አደረገኝ እንጂ ገና የመጀመሪያውን ያሁኑን ወደቅኩኝ ሆስተስነትን ብለሽ እንዳታዝኝ ያለ ምንም እርዳታ በጎን ምናምን ሳትጂ ነው ማለፍ ያለብሽ ቁጭት ብቻ እንዲኖርሽ ነው ፈልገው successful ልትሆኚ ገብቶሻል? ማይንድ ሴትሽ እንድታስተካኪ ነው የምፈልገው ወደ ኋላ የሚጎትትሽ ወደ ኋላ የምትወድቂው ነገር ያጠነክርሻል እንጂ ሰነፍ እንድትሆኚ አያደርግም ኦፖርቹኒቲ በጣም ብዙ ነው እዚህ ዓለም ላይ እጅግ በጣም ብዙ ነው በጣም አንቺ ብዙ በሀሳብ የሚደግፉሽ ዘመዶች አሉሽ ከጎንሽ የሚቆሙ ዘመዶች ጓደኞች አሉሽ በዛ ላይ ደግሞ ከሁሉ በላይ ደግሞ ውቀት አለሽ እና
ላንቺ የሚመጥን ከዚህ በላይ አላህ ቢያስቀምጥልሽ ነው እንጂ ይሄን ወደኩ ብለሽ እንዳታማርሪ እንደውም ደስ ይያለሽ አልሐምዱሊላሂ ረብል ዓለሚን ይያለሽ እየሳክሽ ነው ሜዲያ ያለብሽ በቃ ፈጣሪ ምስጋና አቅርበሽ I have tried this one አት ወነቴ እንደምንሽ ከፈለሽ ከሳዲጋ ሆነን እኔና ባለቤቴ ሆነን እናናገርሻለን አስፈላጊ ሆኖ ከተገኘ ደግሞ እኔ ራሴ እነሱ ለምን ምክንያቶች እንዳስቀመጡ ቢኤምአይዩ የቢኤምአይዩ የቁመት ሪኳየርመንቱ ሌሎች ሌሎች ኮንትኖቹን መመዘኛዎቹ ለምን እንዳስቀመጡ እንዲያሳምንሽ አደርጋለሁ እሺ እና አሁን በቃ አይሆንም ማለት ነው እሺ ኦኬ ማለት እሱ ኦኬ አተሰብ ደስ ብሎሽ አልহামዱሊላህ ረብል ዓለሚን ብለሽ ሄደሽ እንደም ሰላተል ሽኩር ለፈጣሪ አመሰግናለሁኝ ለሆነውም ላልሆነውም ብለሽ መስገድ ነው ያለብሽ ሰላተል ሽኩር ኦልክ ነው ለመሰለሽ ይሄን ስታረጊ ነው ይሄን ስታረጊ ፈጣሪ የተሻለ በረከት ደሞ ከፊልፍትሽ ያለውን ኦፖርቹኒቲ እንድታይ አይንሽን ምትከፍቺ እንድትከፍቺ የሚያደርገው ይሄ እኮ ገና የሥራ ልምድሽ የመጀመሪያሽ ነው አይደለ ልቅጠኛ ነኝ አስቢ እስቲ እኔ እዚህ ደረጃ የደረስኩት እኮ ወድቄ ነው አልኩሽ እኮ ስለዚህ በመጀመሪያው በሁለተኛው ነበር ይሄ መጣ በመጀመሪያው ፓይለቲንግ ብቻ ተወዳደርኩኝ ወደኩ በሁለተኛው ግን በሶስቱ ነበር የተወዳደርኩት በፓይለቲንግ አለፍኩ ታዲያ እዛሬ ስድስት ወር ያውጣሉ ስፖርት ትሰሪያለሽ ሌላ ሌላ ኦፖርቹኒቲ እንትትያለሽ ትዘጋጃለሽ እና it's all about mental readiness and preparedness now and አሁን ግን አንድ ዳዊት ድሪምስን ታቀያለሽ ዳዊት ድሪምስን ትካታያለሽ አሁን እንዲያናግርሽ ላድርግ እዚሁ ለምን ዳዊት አናግራት ይሄ እንዴት ነሽ ደህና ነኝ ሰላም ነው ሁሉ መልካም ሁሉ መልካም አስተዋውሽ ድምጹን አው ይቻላል ምን ነው ማን የፈለክሽው? ምን ነው ማሳካት የፈለክሽው? ሆስተስ ነገሮች ሲሳኩ ብቻ ሳይሆን ቆንጆ የሆነ አንዳንዴ ሳይሳኩም ቆንጆ ናቸው። ግን በቃ አንቺ ተስፋ ካልቆረጥሽ ማንም አይከለክልሽም you know that right? ማለት እኔ ህጎቹ ዲቴይሎቹ አላቃቸው። እኔ ማቀው ነገር ካለ መብረር ቋ ከተቻለ አንቺ ፍላይት አቴንዳንት መሆንሽ ምንም ጥያቄ የለውም ሱኮንም ትፈልጊ የምርም ትፈልጊ ማለት ነው ስለዚህ አልገባኝም እኔ ቢምቢ ተብላ ሪጀክተር ያለው እንዲ ፈተናውን የምመዘኛውን አላሟላሽም አሏት ይዛሳ ዲሳፖይንትድ ሆነች እና አንተ ነጋበስኩ አሁን ምንድነው ለሷ ትልቅ ከፊል ለፊቷ ብራይት ፊውቸር እንዳለ እንድትነግራት ነው አንድ ፍሬ ልጅ ነች በጣም ጎበዝ ነች ብዙ ኳሊቲ አላት ማክሰኞና ሐምሳን ካፕሰት ማክሰኞና ሐሙስ ለማፍ መጪም ዳይ ድሪምስ እሺ መጣለ ተመጫለሽ ማለት ምን መሰለሽ ሁሌ የኛ ስልጠና የሰው ልጆች ትልቁ ችግር ውጪው ዓለም እኛ እንደምንፈልገው ሊሆን ይፈልጋለን አሁን አንቺ በቃ አንቺ የምትፈልጊያት ነገር አለችና እሷ ልትሆን ነው የምትፈልጊያት ግን አንድ የተረዳነው ነገር ካለ ውጪው እኛ እንደምንፈልገው ሊሆን ይችላል ላይሆንም ይችላል እና አብዛኛው ሰው የሚቸገረው ውጪው ያለ ነገር እንደሚፈልገው ካልሆነ ያብዳል ውጪው በአንቺ ቁጥጥር ውስጥ አይደለም ውጪው በእኔ ቁጥጥር ውስጥ አይደለም አንዳንዴ በእኔ መንገድ ይሆናል አንዳንዴ በአንቺ መንገድ ይሆናል አንዳንዴ በካፕቴን መንገድ ይሆናል አንዳንዴ በወንድምሽ መንገድ ይሆናል ውጭ ምንም አንቋጥረው ውስጥ ግን መቋጠር እንችላለን ስለዚህ ውስጥ እንደምንፈልገው ጠንካራ ካደረግነው ውስጥ እንደምንፈልገው ደስተኛ ካደረግነው ውስጥ እንደምንፈልገው ካደረግነው መሆን ያለበት መሆን አለበት ማግኔት ያለብሽ ማግኔት አለብሽ መድረስ ያለብሽ መድረስ ያለ ግዴታ ነው አሁን ትፈልጊ ያለሽ ነገር ራሱ መሳካት ይችላል እኔ አላቅም ምን መሆኑ ግን ድምጽሽ ሰማው እልህ ያለሽ መስላለሽ ውጭት አላት ታጎዘች አዎ በጣም ጎዘች በጣም ዘጋይታለች ስለዚህ ይሄ በቃ የመጀመሪያ ቻሌንጅስ ነው ያ ትልቅ ብረት የሆነ መኪና ሰማይ መብረር ከቻለ አንቺ ደግሞ ይሄ ለማሳካት 100% ሂጂ ቢሳካም መልካም ነው ባይሳካም መልካም ነው ያለው ነበር ማለት አሳልፈት ስለገና ተጠረኩት ነበር መግባት እንፈልገውና
at that moment again, like my family member allowed me to come to see what I'm doing. No, like my whole announcement was I'm not allowed. No, like but I'm not before tomorrow go. And the kind of job you have to do is that you are allowed to come to see, no? No, you just under no law. You just are supposed to know, like. በሰባቱም ይሄው ዘፎች ራስን ለማሻሻልና ለመለወጥ ስኬታማ እንዲሆኑ የሚረዱት መሳሪያዎች እኛ ጋር አሉ። አንድ ሰው ኢንጂነር መሆን ከፈለገ ኢንጂነሪንግ ማጥናት አለበት። በተመሳሳይ ደግሞ አንድ ሰው ስኬታማ መሆን ከፈለገ ስኬትን ማጥናት አለበት። ሁለት ነገር ኢክራም ነው ስምሽ? አዎ። ኦራይት ነምበር 1 አሁን ምን መሰለሽ አሁን የሚሰማሽ ስሜት እኔ ይገባኛል። አንቺ አሁን እቺ ነገር ልትሳካና ልትሳካ ብቻ ነው የምትፈልጊው። አሁን እኔ ይሄ ይሳካል አይሳካም ይቀበልሻል አይቀበልሽም እኔ አላቅም። አንቺ መጨረሻው የምትፈልጊው በቃ ስኬታማ መሆን ነው የምትፈልጊው አይደለ? ይሄም እኔ ህጉ ካፕቴን ያስረዳሻል እኔ አላቅም። ይሄም ህግ ቢኖር እኔ ያንቺ እልህ የመጨረሻ ድረስ እስከሆነ ድረስ ከማንም ሰው ደሞ እርዳታ ማጠብቅ እስከሆነሽ ድረስ መሳካት ያለበት መሳካት አለበት ግዴታ። ካልፋለሽ ዛሬ 6 ወር ነገር ኤክሰርሳይዝ አድርጋ ቢሞይን አስተካክላ ገና ታድጋለሽ ቆመቷም ሁሉ ያርጋል ማያድግ መስሎ ዛሬ 6 ወር ትመጣ ታልፋለሽ 100% ስፔሰንት ነው የጎደለ ቆመቷ አልቆደለችም። አሁን ስትንጠራራ ደሞ የሚወስኑት ነገር አላቸው ታልፍ ያተለሽ ቃ ከፈለግሽ ማለት አንቺ ፈልጊ ዛሬ 6 ወር ኢትዮጵያ የየር መንገድ ያደገ ዘጋቸው ለሰፊ ነው ረሶ አሁን እሷ በቃ ምትፈልጎ ያለች አግዝሻለሁ እሱ ነው ምንም ሌላ ነገር አትሰማማ። እኔ ሁሉ ጊዜ ሰዎች ይደውሉኛል ተፈተኑ ሙያዊ ምክር የሚያስፈልጋችሁ ከሆነ መከራለኝ ሪኮሜንዴሽን የሚያስፈልግ ቦታ ካለ ማለት ነው በሪኮሜንዴሽን ቫልዩ የሚሰጥበት ቦታ ካለ የሪኮሜንዴሽን ሰጣለሁ። በተረፈ ግን ስራህን ሳትሰራ እንደለሽ ሰራው ነው አንሷ እቺ ልትሳካና እቺ ልትሳካ ብቻ ነው የምፈልገው ለምን መስማት አትፈልግ? እዚህ ከታችሁ ሰላም እሺ አንቺ ነይ አንቺ ነይ ያለም ያፍሪ ሰደቃ ሰው መብላት ይፈልጋል ማብላት አለ ሰው ማብላት አለ ሰው ለማብላት እንደዚህ ለመሰብሰብ እንደዚህ ትንሽ ሰፋ ያለ ቦታ ያስፈልጋል ለመብላትም ለመሰብሰብም። ስለዚህ ብዬ ራሳችን ዲዛይን ያደረግነው ጀስት ዲዛይን ነው ዲዛይን ያደረግነው እኔና ባለቤቴ ይሄን መደቡን ያመጣችው ከፍታውን ምናምኑ እሷ ነች። ይሄኛው ግን የመጸለያ ክፍል ነው ብቻዬን ሆነበት በጣም ጥሞና ስፈልግ ረጅም ሰዓት ማሳልፍበት ክፍል ይሄኛው ክፍል ነው የመጸለያ ክፍል ነው ለነፍሴ መሰራበት ክፍል ይሄኛው ክፍል ነው መጸለያ ክፍል ነው ካለዋ ነው ነው ሜዲቴት የሚደረግበት ክፍል ነው በለው። ያኛው ደግሞ ጂም ነው ያካል ብቃት ሁሉ ጊዜ መሰራበት ክፍል ነው ጧት ጧት ስራ ከመሄድ በፊት ትንሽ ደቂቃ ብትሆን ኦክሲጅን ኢንሄል ኤክሴል አድርጌ ሰውነቴን አነቃቅቼ በጣም ዊዝ ፉል ኢነርጂ ነው ወደ ስራ የምሄደው ታች ቁርስ ጠብቀኛል እንደዛ ነው የኔ ላይፍ ስታይል። ብረስት ካንሰር አሶሲሽን ትንሽ የገቢ ማሰባሰቢያ ፕሮግራም ሲያደርጉ ለጨረታ ከቀረቡት ውስጥ አንዱን እኔና ሁለት ጓደኞቼ
አሸንፈን የገዛነው ነው። በኢትዮጵያ ካንሰር አሶሲኤሽንም እንረዳቸዋለን፣ የብረስ ካንሰር አሶሲኤሽንም በተቻለው አቅም እንረዳቸዋለን። ስዕሉ ትልቅ መልእክት አለው። ለሰው ሲያየው ዝም ብሎ መልእክት ይመስላል፣ ግን አንድ ጡት የላትም። እቺ ሴት ካያቻት አንድ ጡት የላትም። አንድ ጡት የላትም። ጡት አለመኖሯ ውበቷን አልቀነሰውም። ሰው አየው ያየው ውበቷን ነው። እናንተ ስታዩት ውበቱን ነው የምታደንቁት። እና እዚህ ላይ የለጠፍኩት ምንድነው ልጆቼ በሂማኒቴሪያን ወርክ የመሳተፍ አለባቸው፣ ምሳሌያዊ እንዲሆኑ ነው። ብዙ ሰርቲፊኬቶች አሉ የተሳተፍኩበት የሂማኒቴሪያን ወርክ ላይ። ባለቤቴ ሳዲያ ጣሂር ትባላለች። ከተጋባን 16 ዓመት ሆኖናል። ያማረ የትዳር ጊዜ ነው ያለን። ለእኔ የእድገቴ ምሰሶም መጀመሪያም የነበርኩበት ያመጣሁት ስኬት አለ፣ ግን ስኬቴ እንዲባዛ ያደረገችው ባለቤቴ ነች። ጠንካራ ነች፣ በጣም ሃርድ ወርከር ነች። ቤተሰቡን በጣም እቅፍ አድርጋ የያዘች ነች። አንዳንድ ጊዜ እንደውም ምን ብዬ ይናገራለሁ ልጆች አስተዳደገች ላይ ቀን ይችላለሁ። ለምን ትለኛለች? እንደ ዶሮ እንደዚህ አድርገሽ የምታሳድጊ ይውላታለሁ። ያን ባላንስ ለማድረግ እኔ ሞክራለሁ፣ ልትል ቤት ለእቅል ለማድረግ። ግን እሷ እንደዚህ ነች፣ እንደዚህ አድርጋ ነው ቤተሰቡን አቅፋ የምትይዘው። መንፈሰ ጠንካራ ነች። ና ፍቅር ምን ማለት እንደሆነ ታውቃለች። ዲሲፕሊን ምን ማለት እንደሆነ ታውቃለች። ቤተሰቡን ቀጥ አድርጋ፣ ልጆቹንም ቀጥ አድርጋ፣ እኔንም ቀጥ አድርጋ ቤተሰቡ ቀጥ አድርጋ ምክንያቱም ሁልጊዜ ትላለች በምንም ቢያስከው በጀመርከው ባለህበት ነገር ላይ ፌል እንድታደረግ አልፈልግም ትለኛለች። ከጎንህ ነኝ፣ ፌል ማድረግም የለብህም ነው ምትለኝ። እና በጣም በብዙ ነገር ታበረታኛለች። የሁሉ ነገር ምንጭ በረከት ከአላህ ነው። እና የህይወቴ ፕሪንስፕል ኮር ፕሪንስፕል ምንድን ነው የምለው ሌላ ጊዜ አልሐምዱላ ቀብል ኩል ሀዲን ወልሐምዱላ ባደ ኩል ሀል አልሐምዱላ አላ ኩል ሀል እንላለሁ። ለሆነውም ነገር አመሰግናለሁ፣ ለሚሆነውም ነገር አመሰግናለሁ፣ አሁን ላለውም ነገር አመሰግናለሁ። ሁሉ ነገር ከፈጣሪ ነው፣ ከአላህ ነው። ከራስ የሚገኝ ነገር የለም። ያወራናቸው ተሞክሮች፣ ስኬቶች ያለ ፈጣሪ ከንቱ ናቸው፣ ዋጋ የላቸውም። ስለዚህ ምን ስናወራ ለመታበይ እንደዚህ ለመኮፈስ ሳይሆን የመጣንበትን መንገድ ለማሳየት ነው። እና ቁልፉ እምነት ላይ ነው። የሁሉ ነገር ቁልፍ መሰረቱ እምነት ነው። እና በህይወቴም ትልቁ ሚና ያለው እምነቴ ነው ብዬ ነው የማስበው። አመሰግናለሁ። በጣም እናመሰግናለን። ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር፣ አንድ ብርም ከአንድ ዶላር እኩል እናድርግ። የ1 ቀን ፓራዳይም ሽፍት ስልጣናን አሁኑን እንመዝገብ።